ጤና ይስጥልን ተመልካቾቻችን፣ ዛሬ እንግዲህ አንድ እንግዳ ወደ እናንተ የምናደርስ ነው የሚሆነው። እንግዳችን ፕሮፌሰር ተከተል ዮሐንስ ይባላሉ። እዚህ አሁን የምንገኝበት የኢትዮጵያ ሳይንስ አካዳሚ ውስጥ ነው። የኢትዮጵያ ሳይንስ አካዳሚ ከተመሰረተ 9 ዓመታትን እያስቆጠረ ሲሆን በርካታ ነገሮችን እያነሳ ወደ ህብረተሰቡ ሲያደርስ የቆየ አካዳሚ ነው። እንግዲህ አካዳሚው በተለይ ደግሞ አሁን የፊታችን ምርጫ የሚካሄድ ነው፣ ሀገር አቀፍ ምርጫ። እሱንም በተመለከተ በርካታ ስራዎችን እየሰራ እንደሆነ ይታወቃል። በተለይም ደግሞ በቅርቡ ምርጫ ላይ ቅድመ ምርጫ፣ ድህረ ምርጫና በምርጫ ወቅት ምን መደረግ አለበት የሚሉ ጉዳዮች ላይ ሀገር አቀፍ የሆኑ ባለሙያዎችንና ከዓለም አቀፍ የሆኑ ባለሙያዎችን ስለ ኢትዮጵያን በጎ አመለካከት ያላቸውን ምሁራኖችን ያካተተ ውይይቶችን ማድረጉ ይታወሳል። እና ያንንም አስመልክቶ ስለ አካዳሚውም የተለያዩ ጉዳዮችን እያነሳን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። ፕሮፌሰር ተከተል ዮሐንስ በጣም ነው የማመሰግነው ለዚህ ፕሮግራም ፍቃደኛ ሆነው ስለተገኙልን። አመሰግናለሁ። ይህ የኢትዮጵያ ሳይንስ አካዳሚ ያው ቅድም እንዳልኩት 9 ዓመቱ ነው ከተመሰረተ፣ በርካታ ነገሮችን ሰርቷልና እስቲ እርስዎ ደግሞ ይህን የሰራ ነው ነገር አለ ቢሉኝ ደስ ይለኛል። ያው ቅድም እንዳነሳሽው አካዳሚው ከተቋቋመ 9 ዓመቱ ነው። የተቋቋመ በአዋጅ ነው፣ በፓርላሜንት ነው የተቋቋመው። ከተቋቋመበት ጊዜ ጀምሮ ሰፊ ስራዎችን ነው የሚሰራው። አካዳሚው ነን ገቨርንመንታል፣ ምንም እንኳን በአዋጅ የተቋቋመ ቢሆንም ራሱን የቻለ ገለልተኛ የሆነ አካዳሚ ነው። የአካዳሚዎቹ አባላቶች በአገራችን ያሉ በተለይ ፌሎ የምንላቸው በአገራችን በምርምር ለሀገር ኮንትሪቢዩት በማድረግ ትልቅ አስተዋጽኦ ያደረጉ አባል የሚሆኑበት አካዳሚ ነው። አገር ውስጥ ያሉት ብቻ ሳይሆኑ ከሀገር ውጭ ያሉ ደግሞ ተባባሪ አባል ሆነው ወደ አካዳሚያችን የሚገቡ ነው የሚሆነው። ዋናው የመግቢያ መስፈርቱ በአገራችን ያላቸው አስተዋጽኦ ይታያል፣ የሚሰሩት ምርምር ይታያል፣ ለኮሚኒቲ ኮንትሪቢዩት ያደረጉት ይታያል። ይህንን የሚያሟሉ ብቻ ናቸው ወደዚህ አካዳሚ የሚገቡት። ከረንትሊ ወደ 250 የሚሆኑ የአካዳሚው ፌሎዎችና ተባባሪ ፌሎዎች አሉን። ከተባባሪ ፌሎዎቹ ከሀገር ውጭ ያሉ ኢትዮጵያውያን ሊሆኑ ይችላሉ፣ ከኢትዮጵያ ውጭም ያሉ የኢትዮጵያ ዜግነት የሌላቸውም ሊሆኑ ይችላሉ። ነገር ግን ለኢትዮጵያ ኮንትሪቢዩት ያደረጉ ሊሆኑ ይገባል። የመግቢያ መስፈርቱም ስትሪንጀንት ነው፣ በጣም ጠበቅ ያለ ነው። በዛ መልክ ትልቁ ቤዛችን የምሁሩ ቤዛችን የአካዳሚ ፌሎዎችና ተባባሪ ፌሎዎች ናቸው። ስለዚህ አካዳሚው ስለ አካዳሚ ስናወራ በአካዳሚ ውስጥ ያሉትን ፌሎዎችን ነው እንደ ዋና አድርገን የምንወስደው። አካዳሚው ስለ አደረጃጀት ትንሽ ባነሳ እንደ ባክግራውንድ ጠቅላላ ጉባኤው የአካዳሚ ፌሎዎችና ተባባሪ ፌሎች ናቸው። ራሱን የቻለ ቦርድ አለው። ከዛ ደግሞ ኤክስኪዩቲቭ ኮሚቴ አለው። እዚህ ደግሞ የምንሰራ ሴክሬታሪያቶች፣ በእኔ የሚመራ ሴክሬታሪያቶች ይኖሩታል። አካዳሚው በስድስት ሳይንስ አካዳሚ ይባል እንጂ ሁሉንም የሳይንስ ኤሪያዎች የሚያቅፍ ነው። 6 ወርኪንግ ግሩፖች አሉት። እነኚህም ወርኪንግ ግሩፖች ሳይንስ፣ ኢንጂነሪንግ፣ ሄልዝ፣ አግሪካልቸር፣ ሶሻል ሳይንስ እና ሂማኒቲስ፣ ፋይን አርትስ እና ከልቸር። ስለዚህ በእነኚህ ፌሎዎች እና ተባባሪ ፌሎዎች በእነኚህ ወርኪንግ ግሩፖች ውስጥ ነው የሚሆኑት እና ስራዎች በምንሰራበት ጊዜ ትልልቅ ስራዎችን የሚሰሩልን እነሱ ናቸው ማለት ነው። ስለዚህ አካዳሚው እስካሁን በመሰረታዊ ነገር የሚሰራው እውቀት ላይ ቤዝ ያደረገ ማስረጃ ላይ ቤዝ ያደረገ ምርምሮችን ይሰራል። ከዛ በኋላ የሰራቸው ምርምሮች ለመንግስት ለፖሊሲ ግብዓት የሚውሉትን ለፖሊሲ ግብዓት እንዲውሉ ያደርጋል። ሌሎችም ተጓዳኝ ማስረጃ ላይ ቤዝ ያደረጉ ጥናቶችንም ኮንሰንሰስ ስተዲስ የምንላቸውን ይሰራል። ይሄ አንዱ የሚሰራው ስራ ነው። እንደ
እንደ ቤዝስ የአካዳሚው ቀደም እንዳልኩት አካዳሚው ፖለቲካሊ አፊሊየትድ አይደለም ከገቨርንመንት ጋር አቀጥታ የተገናኘ ነገር የለውም ስለዚህ እውቀት ላይና ማስረጃ ላይ ብቻ ቤዝ ያደረገ ስራዎችን ምርምሮችን ነው የሚሰራው ከምርምር ስራው በተጨማሪ ቀደም እንዳልኩት ከኮንሰንሰስ ስታዲስ በተጨማሪ የተለያዩ ነገሮች በዚህ ግቢ ውስጥ ይሰራሉ ሳይንስ ማዕከሎች አሉ ለምሳሌ አን የሳይንስ ማዕከሉ በተለይ ወጣት ተማሪዎችን በዚህ አካባቢ ያሉትን ሊሆን ይችላል ከዚህ ሞጣ ያሉትን ተማሪዎች በሳይንስ እውቀት ራሳቸውን እንዲያሳድጉ እንዲረዳ በየትምህርት ቤቱ ለምሳሌ ቲዮሬቲካል የሆነ ስራ ሊሆን ይችላል የሚማሩት እዚህ መተው ግን በተለያየ ኤሪያዎች እውቀት የሚያገኙበት ነው በተለይ ስቴም ሴንተር አለን የስቴም ፓወር እና ስቴም ሲነርጂ የሚባሉ ኦርጋናይዜሽኖች ያደረጃቸው ኤሌክትሮኒክስ እና የኮምፒውተር ማዕከላት አሉን በተጨማሪም 6 የተለያዩ ሴንተሮች አሉ ለምሳሌ የፓሊዮ አንትሮፖሎጂ አንድ ሴንተር አለን አኳሪየም ሌላው ነው እንደገና ደግሞ የፊዚክስ ሞዴሎች ያሉበት ሴንተሮች አሉን በተጨማሪም ከጎይቴ ኢንስቲትዩት ጋር በመተባበር ለልጆች የልጆች ማዕከል አዘጋጅተናል እነኚህ ሁሉ ሳይንስን እንዴት ፖፑላራይዝ እናደርጋለን ሳይንስ ቴክኖሎጂ እና ኢኖቬሽንን እንዴት ፖፑላራይዝ እናደርጋለን በሚል ሳቢ የሚሰራ ነው የሚሆነው በተጨማሪም ይሄ ስፍራ የብላቴ ሂሩይ ወልደ ስላሴ መኖሪያ ቤት የነበረው መንግስት ለአካዳሚው ከስቶዲያን እንድንሆንና ሄሪቴጅ ሴንተር ስለሆነ እንድንጠብቀው የተሰጠን ቦታ ነው ስለዚህ የሳቸውንም ሌጋሲ ለመጠበቅ የካልቸር ሴንተር አለን የብላቴ ሂሩይ ወልደ ስላሴ የባህል ማዕከል አለ በዚህ ባህል ማዕከል የተለያዩ ኤግዚቢቶች አርት ዲስፕሌዎች አሁን ለጊዜው በዚህ በኮቪድ-19 ምክንያት ብዙ አክቲቪቲ በዛ አካባቢ የለም ነገር ግን ሰፋ ያሉ ኤግዚቢቶች የአርት ኤግዚቢት የስዕል ኤግዚቢት የመጻፎችንም ደግሞ እንዲሁ የመተቸት ቲያትሮችም ደግሞ ለፐብሊኩ የማሳየት እነኚህን የሚሰራ የብላቴ ሂሩይ ወልደ ስላሴ የስነ ጥበባት ማዕከል አለን የጥቂት ኮሌክሽን ነው እንጂ የሳቸውም እንደ ያላቸው ለኛ ዶኔት የተደረጉ ከዚህ በፊት ይጠቀሙባቸው የነበሩ ወይ ጽፏቸው የነበሩ መጽሐፎች እንደ ጥቂት ትንሽ ሙዚየምም አለ በተጨማሪ ላይብረሪ ቤተ መጻሕፍት አለን እንደገና ቤተ መጻሕፍቱ ኮሌክሽኖች አሉት ኮሌክት የሚያደርጋቸው ታሪክን ምርምርን በዚህ ያደረጉ መጻሕፍቶችን ብቻ ነው ኮሌክት የሚያደርገው አሁን ወደ ኤሌክትሮኒክ ያሰፋ ነው ይሄን ያለ ነው ከዚህ በተጨማሪ ፕሬስ አለ የአካዳሚው ፕሬስ አለ የተለያዩ መጻሕፍቶችን ተቀብሎ ታሪካዊ የሆኑ መጻሕፍቶችን ምርምር ላይ በዚህ ያደረጉ መጻሕፍቶችን ያሳተማል በቅርብ ፀሐይ የኢትዮጵያ አቪዬሽን አጀማመር በሚል አንድ መጽሐፍ ላውንች አድርገናል አሁን ደግሞ እንዲሁ ሌላ መጽሐፍ ላውንች እናደርጋለን ኦሬዲ ፕሪንቲንግ ወጥቷል ስለዚህ ይሄንንና ይሄንን የመሰሉ ሰፋ ያሉ ስራዎችን ነው አካዳሚ የሚሰራው እንደ መነሻ ማድረግም መጥቀስም እንችለው ነገር አለና ቀደም እንዳነሳሁት ምርጫ ላይ የተለያዩ ምሁራንን በተለያዩ ረሰ ጉዳዮች ላይ አስተያየታቸውን ጥናታዊ ጽሑፎቻቸውን እንዲያቀርቡ አድርጋቸዋልና እንደው ከምርጫው ጋር ተያይዞ ውይይታችሁ ምን ነበር? መልካም ያው አካዳሚው ቀደም እንዳነሳሁት መረጃ ላይ መሰረት ያደረገ እውቀት ላይ መሰረት ያደረጉ ጥናቶችን ፐብሊክ ሌክቸሮችን ቀደም ያላነሳሁት በነገራ ከዚህ በፊት የዚህ ኮቪድ ፓንደሚኩ ከመጣቱ በፊት በየወሩ የሚካሄድ ፐብሊክ ሌክቸሮች ነበሩ በአገራዊ ጉዳዮች ላይ በተለያዩ የአገራዊ ጉዳዮች ላይ አመቱን ሙሉ በየአራት ሳምንቱ በሚዲያ ከቨርድ የሚሆን ፐብሊክ ሌክቸሮች ይደረጉ ነበር በየወሩ የሚደረጉ ነበር አንዱ አካዳሚው በደንብ የሚታወቅበት በዚህ ፐብሊክ ሌክቸር ነው ብዙ ተሳታፊዎች በአገራዊ ተለያዩ አገራዊ ጉዳዮች ላይ ገለጻ የሚያደርጉበት ስፍራ ምሁሮችን እንጠራለን ከዛ በኋላ በተለያዩ ሐሳቦች ላይ ያላቸውን አስተያየት ያቀርባሉ
ፓነል ዲስከሽንም አለ እንደገና ደግሞ ፐብሊክ ሌክቸርም አለ ነገር ግን በዚህ በኮቪድ-19 ምክንያት ያ የነበረን አክቲቪቲ ከዚህ በፊት እንደነበረው እንደፈለግነው ልናረገው አልቻልንም ነበር ነገር ግን ምንም እንኳን ያለው ሁኔታን የኮቪዱ እንዳለ ቢሆንም በተለይ በአገራችን ጉዳይ ላይ ምርጫን አስመልክቶ የሶሻል ሳይንስ ወርኪንግ ግሩፕ ምንለው አለ የሶሻል ሳይንስ ወርኪንግ ግሩፕ ስብሰባ ጠርተን ነበር ለሌላ ጉዳይ እዛ በጠራናቸው ስብሰባዎች ከዚህ የተነበሩት ፐብሊክ ሌክቸሮች በአሁን ያለውን ሁኔታ በማከለ መልኩ በየነመረብም ፌስ ቱ ፌስም ትንሽ ሰዎች ባለበት ቢካይድ ጥሩ ነው በሚል በቅድመ ምርጫ በምርጫ ወቅትና ከምርጫ በኋላ ባሉ ሩሶች ላይ ለምን ታላላቅ ሞሮች ማለትም የዚሁ የአካዳሚው አባላቶች ያሉበት ፓነል ዲስከሽን አይኖርም የሚል ኢሹ ተነስቶ በዛ ስምምነት መሰረት እዛው በነበረን የአንዱ ወርኪንግ ግሩፕ ቀደም 6 ወርኪንግ ግሩፕ አሉ ብየሻለሁ ከ6ቱ አንዱ የሶሻል ሳይንስ እና ሂማኒቲስ ወርኪንግ ግሩፕ ነው እና ከነሱ የመጣ ሐሳብ ነው አካዳሚው ፐብሊክ ሌክቸር እና ፓነል ውይይቶችን በየጊዜው ያደርጋል ነገር ግን አሁን ባለው ሪያሊቲ ማድረግ እንዳለብን ሰጀስት ለተደረገ በመጀመሪያ በቅድመ ምርጫ ላይ ፓነል ውይይት እንድናደርግ ታስቦ ያም ተግባራዊ ሆናል በፓነል ውይይቱ ላይ 3 ታላላቅ አገራችን አሏት የምንላቸውን 3 ታላላቅ ምሁራኖችን ያሳተፈ ነው የታሪክ ምሁሩ ፕሮፌሰር ባህሩ የፖለቲካል ሳይንስ ኤንድ ኢንተርናሽናል ሪሌሽን ምሁሩ ፕሮፌሰር ካሳውን እንዲሁም የህግ ምሁሩ ዶክተር ጌታቸው 3ቱም ከምርጫ ከታሪክ አንጻር ምን ይመስላል ሰላማዊ ምርጫ እንዴት ነው መካሄድ ያለበት ሰላማዊ ምርጫና ህግ እንዴት ሊሆን ይገባል በሚሉ 3 ዋና ዋና ርዕሶች ላይ ሚክስድ የሆነ ውይይት ነበር የነበረና አንደኛ ፊልፊት ጥቂት ሰዎች ነበሩ ሌላው በበየነመረ ብዙዎች የተከታተሉት ነበር በሚዲያም ብዙ ኮቨር የተደረገና ብዙ ጥሩ ኢንፎርሜሽን ለህዝቡ የቀረበበት ስብሰባ ነበር ፓነል ውይይት ነበር ኢትዮጵያ ከአዜዎቹም ጀምሮ ምርጫ ስታካሄድ ቆይታለች ቅርጹም ሁኔታውም ይዘቱም ወቅታዊ ነገሮችም የተለያዩ ቢሆኑምና የዘንድሮ ምርጫ በምን ይለያል ጥሩ ከያኔ በነበረው ፓነል ውይይት ላይ በተነሳው ሳቤ ነው ይሄንን ሪስፖንድ ማድረገው በከታሪክ አንጻር የታሪክ ምሁሩ ከሰላም ከመርጫ ጋር አያይዘውም እንዲሁም የፖለቲካል ሳይንስ ምሁሩ እንዲሁም የህግ ምሁሩ ባነሷቸው ሐሳቦች ላይ ስናይ ከዚህ በፊት ከነበረው የመርጫ ዝግጅትና ሁኔታ አንጻር ስናየው አሁን ያለው የመርጫ ዝግጅት እጅግ በጣም የተሻለ ብዙዎችን ያሳተፈ እንደሆነ ነው ያነሱት በተለይ ፕሮሰሱ በጣም ጥሩ እንደሆነ አክቲቭሊ ኢንቮልቭ የማድረግ 1997 የነበረውን ምርጫም እንዲሁ እየጠቀሱ ያነሱ ነበር ግን ያኔ የነበረው የቅድመ ምርጫ ይደረጉ የነበሩ ቅስቀሳዎች ትንሽ ሞቅታ የበዛባቸው ነገር ግን አሁን ያለው ያንዳንዱ የፖለቲካል ፓርቲ ራሱን አዘጋጅቶ ሁሉም ባይሆኑ ራሳቸውን አዘጋጅተው ማኒፌስቶቸውን ፖሊሲያቸውን አዘጋጅተው ያቀረቡ እንደሆኑ ያኔ ጥቂት ሚዲያ ካቨሬጅ ሚዲያ ብቻ ስለነበረ ካቨሬጁ ሚዲያዎቹ ትንሽ ስለነበሩ በጣም ከፍተኛ ስራ እንደተሰራ የሚያሳይ ነገር የሚመስል ነበር ዛሬ ግን ብዙ ሚዲያዎች ስላሉ እንቅስቃሴው አለ ነገር ግን ያን ያህል ጎልቶ ወጣ አይመስልም ቢሆንም እንኳን የተሻለ እንቅስቃሴ አለ የሚል አይነት ውይይት ነበር የነበረው የነሱን እንዳለ ሳስቀምጠው ዝግጅቱ ፕሮሰሱ በጣም ጥሩ እንደነበረ ሜን ሴንትራል ፖይንቱ ያ ነው ፕሮሰሱ በጣም ጥሩ ነው በዚሁ ከቀጠልን
ዲሞክራቲክ የሆነ ምርጫዎችን የማካሄድ ፕሮሰስ ውስጥ በደንብ እንገባለን የሚል አይነት እንድምታ ያለው ውይይት ነበር የነበረው። እንደ ኢትዮጵያ ሳይንስ አካዳሚ በፓነል ውይይቱ ላይ ያቀረቡት ሐሳብ የራሳቸው ውይይት እንጂ እንደ አካዳሚ የአካዳሚ ውይይት ነው። የአካዳሚ አዎ አዘጋጆችን እነን ምክንያቱም እንደ አካዳሚ ሁሉ ጊዜ መናደርገው አንድን ነገር ከማረጋችን በፊት በምርምር ላይ በዚህ ያደረገ በእውቀት ላይ በዚህ ያደረገ ስራ ነው የምንሰራው። ጊዜ ይወስዳል። የምርጫው ሁኔታ ግን ያንን ያህል ጊዜ በአጭር ጊዜ ውስጥ ማድረግ ስላለብን ያንን ያደረግነው። ስለዚህ የኢንዲቪጁዋል የዛ ያቀረቡት ምሁሮች ቪው ነው። ነገር ግን የነሱ ቪውም ቢሆን በውይይት በጣም የዳበረና ሁሉም ባይ ያደረገው እንደነበረ ነው። አንድ ጊዜ ያሳተማችሁትን መጽሐፍ አለ ቀደም የተነጋገርናቸው ማለት ነው። አሁን ደግሞ ሌሎች መጽሐፎች አሉ። እስቲ ስለሱ ንገሩን። አካዳሚው የአካዳሚክ ፕሬስ አለው። የተለያዩ መጽሐፎችን ታሪካዊ የሆኑ መጽሐፎችን ያሳትማል። በቅርቡ የላውንች ያደረግነው ፀሐይ የኢትዮጵያ አቪዬሽን አጀማመር የሚል በኢትዮጵያ ለመጀመሪያ ጊዜ የተሰራች አይሮፕላን ኢትዮጵያ ውስጥ የተሰራች አይሮፕላን ነገር ግን በአሁኑ ወቅት በጣሊያን ሀገር በአንድ ሙዚየም ተቀምጣ ያለች አይሮፕላን ታሪክ የሚያትት መጽሐፍ ነው። በሁለት ምክንያት የዚች አይሮፕላን ታሪክ እንደ ሀገር በጣም ጠቃሚ ስለሆነ፣ አንድ የመጀመሪያው አይሮፕላን ኢትዮጵያ ውስጥ የተሰራች የመጀመሪያው አይሮፕላን ናት። ሌሎች አይሮፕላኖች እዚህ የተገጣጠሙ ሊኖሩ ይችላሉ። ነገር ግን እቺ አይሮፕላን ኢትዮጵያ ውስጥ የተሰራች አይሮፕላን ናት። መስራት ብቻ ሳይሆን ከተሰራች በኋላ ተወስዳ ጣሊያን ሀገር ሙዚየም ውስጥ ናት ያለችው። ስለዚህ ያ መጽሐፍ የሚያትተው ካፒቴን ዘላለም ነው የጻፈው። አንደኛ የመጀመሪያ አይሮፕላን መሆኗ ታሪካዊ ነው እንደ ታሪክ። ስለዚህ የታሪክ ምሁር አሁንም ፕሮፌሰር ባህሩ አንብቦ እንዲተች ተደርጓል እዚህ። ሁለተኛው እቺ አይሮፕላን ቅርስ ናት፣ ምክንያቱም ውጭ ሀገር የተቀመጠች ናት። ልክ እንደ ሌላው እንደ አክሱም ሐውልት ውጭ የነበረው እንደተመለሰው የባህል ሚኒስቴር ይህንን የሀገር ሀብት ከውጭ ሊያስመልስ ይገባል የሚል እንድምታ የነበረው ስብሰባ ነበረ የነበረው በላውንቺንጉ። ስለዚህ አንዷ ይሄ ኢምፖርታንት ናት የምንለው ለዛ ነው። ሁለተኛው ይሄ ገና ትላንት ነው ከእንትን የወጣው ያልታሰበው የህይወቴ ፈታኝ ጉዞና የኢትዮጵያ አብዮት ተሳትፎ የሚል ነው። ያው ብዙዎቻችሁ ታውቋቸዋላችሁ። ብርሃኑ ባይህ ሌተናል ኮሎኔል ናቸው የጻፉት። በደንብ ዲቴሉን እኔም አላየሁትም። ነገር ግን በቅርቡ ላውንች እናደርጋለን። ገና ለሽያጭም አልቀረበም። ኦፕንሊም ዲስክሎዝ አልተደረገም። ስለዚህ ይሄ አንዱ መጽሐፋችን ነው ማለት ነው በቅርቡ። እንዲሁም ተመሳሳይ መጽሐፎች በማተሚያ ቤቶች ውስጥ ያሉ አሉ። ሶ አንዱ የአካዳሚው ስራ የአካዳሚው ፕሬስ ስራ ቅድም እንዳልኩት ታሪካዊ የሆኑ መጽሐፎችን እውቀት ለሰው ፐብሊኩ የሚያደርሱትን አምጥቶ ፕሪንት ማድረግ ነው። ይሄ እዛ ውጤት ነው። ብዙውን ጊዜ ምሁራኖች ወደ ፊት ወጥተው ያላቸውን ነገር የማበርከቱ ነገር ምናልባትም ፊት ለፊት የመውጣቱን ነገር ብዙም አልተለመደም እና አሁን ደግሞ በደንብ እየወጡ ህብረተሰቡን ከማንቃት ሙያዊውን ጉዳዮች ላይም ከመሳተፍም አኳያ አሁን የተሻለ ነገር እየታየ ነው እና ስለዚህስ ምን ይላሉ? እንደ አካዳሚ አይ ቲንክ ሰፋ ያሉ ስራዎችን አካዳሚው ይሰራል። አሁን ባልሽው በተለይ የምርምር ስራዎችን ሰርቶ የምርምር ስራዎችን የማውጣት ነገር ላይ ፊት ከነበረው አሁን የተሻለ ነው ማለት ይቻላል። አንቺ እንዳልሽው የተለያዩ ለምሳሌ ያህል አንድ ምሳሌ ለመስጠት እንደ አካዳሚ ለምሳሌ ያህል በሀገራችን ብዙ ጆርናሎች አሉ። እነኚህ የሀገራችን ጆርናሎች ሪፒተብል መሆናቸው ኢቫሉዌት መደረግ አለበት። ግልጽ ከሆንኩ አንድ መምህር በዩኒቨርሲቲ ውስጥ ያለ ከአንድ እርከን ወደ ሌላ እርከን በሚያልፍበት ጊዜ ያሳተማቸው ፐብሊኬሽኖች ለፕሮሞሽን እድገት ዋና መሰረቶች ናቸው። እስካሁን
ብዙዎቻችን ውጪ የላክን ነበር ፐብሊሽ ምናስደርገው ኢምፓክት ፋክተር የሚባል ኮንሰፕት አለ ኢምፓክት ፋክተር ላይ ያለ ጆርናል ፐብሊሽ ካላደረክሽ ፕሮሞት ማድረግ አትችይም ፕሮሞት ማድረግ ብቻ ሳይሆን የአካዳሚያችንም አባል ለመሆን ፐብሊኬሽን አንዱ ሪኳየርመንት ነው ስለዚህ አገር ውስጥ ያሉትን ጆርናሎች ሌቭላቸውን ከፍ ለማድረግ ኢቫሉዌት ማድረግ ነበርብን ስለዚህ በሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤጁኬሽን አካዳሚው ይሄንን አሳይመንት ሰጥቶት ባለፈው አመት 32 ጆርናሎችን ኢቫሉዌት አድርገን 16 ጆርናሎች አክሬዲት እንዲደረጉ ተደርጓል አክሬዲት ያደረገው ሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤጁኬሽን ነው ስለዚህ ማንኛውም የዩኒቨርሲቲ መምህራን በእነኚህ ጆርናሎች ላይ ፐብሊሽ ቢያደርጉ ቀደም ያልኩት ጥን ከአንዱ ወደ አንዱ ሌቭል የማደግ እድገት እንዲያገኙ በተጨማሪም የሚሰራው ምርምር ለኮሚኒቲው የተደራሽ እንዲሆን የሚያደርግ ይሆናል ስለዚህ ፊት ከነበረው በበለጠ የምርምሩ ስራ እየሰፋ በመምጣቱ የአካዳሚሽያኖችም ወደፊት የመውጣት ነገር በጣም ከፍ ያለ እንደሆነ አስባለሁ በተጨማሪም ልክ እንደ አካዳሚው አሁን እንደምናየው ፐብሊክ ሌክቸሮች በብዛት የምንሰጥ ከሆነ ፓነል ውይይቶች እንዲሁ የሚቀርቡ ከሆነ ሙሩ ወደ በአገር ጉዳይ ላይ ፊትም ብዙ ነገር ያደርጋል ግን ሰፋ ያለ ነገር እያደረገ እንደሆነ አስባለሁ አሁን ቀደም አንስተውታል ይሄ አንዳንድ ጆርናሎች የመጻፍ የማሳተሙን ነገሮች እና አካዳሚው እዚህ ላይ ሌሎች የሚያመቻቻቸው ነገሮች አሉ ወይ አካዳሚው በተለይ የጆርናሎች ጆርናልን በተመለከተ ሰፊ ስራ ነው እየሰራ ያለው ምክንያቱም የሚሰሩ ምርምሮች ፐብሊሽ መደረግ አለባቸው ለህዝቡ መድረስ አለባቸው ለህዝቡ መድረስም ስላለባቸው ጆርናል ኤዲተሮችን እንደ አንዱ እየሰራ ያለው የጆርናል ኤዲተሮች አሶሲኤሽን እንዲቋቋም አድርጓል ቤዚካሊ ለምንድነው እንዲቋቋም ያስፈልገበት ምክንያት ምሁሮቻችን የሚያሳትሟቸው ጆርናሎች ስታንዳርዳቸውን እየጠበቁ ሊሆኑ ስለሚገባቸው አንዱ እየሰራ ነው ያለነው ይሄን ነው ስለዚህ አካዳሚው በተለይ ጆርናሎች ላይ ሰፋ ያለ ስራዎችን ይሰራል ትሬኒንጎችንም ይሰጣል አንድ ሪሰርቸር ፐብሊሽ በሚያደርግበት ጊዜ ምን ምን ሊያደርግ ይገባል ሊያቃቸው የሚገቡ ነገሮች ምንድናቸው በምርምር ወቅት ሊወሰዱ የሚገቡ ጥንቃቄዎች ምን ሊሆኑ ይገባል ሲጽፉ በምን መልክ መጻፍ አለባቸው እና የመሳሰሉትን ነገሮች በወርክሾፕ መልክ ከተለያዩ ሚኒስትሮች ጋር በመተባበር ሰፊ ስራዎችን ይሰራል እየሰራም ነው የሚገኘው በቅርቡም ወርክሾፖች የሚካሄዱ አሉ ከአካዳሚው ጋርና ከሚኒስትሪ ኦፍ ሳይንስ ኤንድ ሃየር ኤጁኬሽን ጋር ከተለያዩ የሚኒስትሪ መስሪያ ቤቶች ጋር በጋራ እንሰራለን ከሚኒስትሪ ኦፍ ኤጁኬሽን ጋር ከሚኒስትሪ ኦፍ ሃየር ኤጁኬሽን ሳይንስ ኤንድ ሃየር ኤጁኬሽን ጋር ከሚኒስትሪ ኦፍ ሳይንስ ኤንድ ቴክኖሎጂ ጋር ከፖሊሲ ጥናት ኢንስቲትዩት ጋር በተለይ ምርምር የሚያስፈልጋቸው ስራዎች በሚኖሩበት ጊዜ ኮንሰንሰስ ስተዲስ ወደኛ ይመጣና እኛም የምንሰራቸው ነው የሚሆኑ ስለዚህ በተለይ ጆርናሎች ላይ ሰፋ ያሉ ስራዎችን በማሰልጠን እንደገና ደግሞ ኢቫሉዌት በማድረግ ትሬኒንግ በመስጠት እየሰራን እንገኛለን ቀደም የሚያነሳ ነው የፓናል ውይይት አለና ከዚህስ በኋላ ሌሎች የሚያዘጋጃቸው ውይይቶች አሉ ወይ ምሁራኖች ጥናታቸውን የሚያቀርቡበት እንዴት ነው የምናደርገው የፐብሊክ ሌክቸርና ፓናል ውይይቶችን በተመለከተ ካረንትሊ እንደ አገር የትኞቹ ኤሪያዎች ላይ ውይይቶች ያስፈልጋሉ የሚለውን ርሶች እንዲያቀርቡ እናደርጋለን አሁን ጥያቄውን አቀርበናል ለምሳሌ ዛሬ የፕሪ ኢሌክሽኑን እንደጀመር ነው የሶሻል ሳይንስ ወርኪንግ ግሩፕ በእነኚህ ርሶች ላይ ወርክ ፓነል ውይይቶች እንዲሁም ፐብሊክ ሌክቸሮች ቢኖሩ እንዳሉን ሁሉ የስድስቱም ወርኪንግ ግሩፖች በምን ኤሪያ ናሽናል ኢሹ ላይ ፐብሊክ ሌክቸር ቢካሄድ ጥሩ ነው የሚለውን ሪኩዌስት አድርገናል አሁን እሱን ኮሌክት እያደረግን የአባይ ግድብ ላይ ቋንቋ ላይ ፐብሊክ ሌክቸሮች ኦልሬዲ ተካሂደው ነበር ባዮቴክኖሎጂ ላይ ኢንዲጂነስ ኖሌጅ ላይ ፐብሊክ ሌክቸሮች ተካሂደው ነበር ስለዚህ እንደ አገር ጠቃሚ ይሆናሉ ተብሎ የሚታሰቡ አይዲያዎች እና ሀሳቦች ሲኖሩ በምርምር የታገዘና ውጤቱን ፐብሊኩ ሊያቀርብ ይገባል የሚሉ ሐሳቦች በሚኖሩበት ጊዜ ፐብሊክ ሌክቸርም
እንደገና ደግሞ ፓነል ውይይቶችም ይደረጋሉ። ለጊዜው ግን ቀደም እንዳልኩሽ አሁን ባለን ሁኔታ ባጭር ጊዜ ውስጥ እናረጋዋለን ብለን እናስበው ከምርጫ ጋር የተገናኘውን ነው። ሌሎችን ግን ዩዥዋሊ እናረጋው የአንድ አመት ፕሮግራም ይወጣለታል። አሁን ኮሌክት ካደረግነው በኋላ የአንድ አመት ፕሮግራም ይወጣለታል። ስለዚህ ምሁሮቻችን እየተዘጋጁ በእነን የፐብሊክ ሌክቸሮን ያካሄዳሉ ማለት ነው። ስለዚህ አሁን ምን ምን ኤራዎች ላይ ነው ማቅረብ ያለብን የሚለውን ወርክ አውት ያደረግነው ያለ ነው። እንደ ሳይንስ አካዳሚ በብዙ የማህበረሰቡ ችግር ፈቺ የሚሆኑ ጥናቶችን ያካሄዳችሁ እንደምትመጡ ተስፋ አደርጋለሁና ህብረተሰቡ ቢያቅልን ይሄን እየሰራን ነው ከዚህም በኋላ ምን ሰራው ነገር ይሄ ነው የምትሉት ነገር ካለ ፕሮፌሰር? ጥሩ አይ ቲንክ ይሄ በጣም ጥሩ ነው። ስለ አካዳሚው ሲነሳ ፐብሊኩ ብዙ ጊዜ የሚያስበው እንደ ትምህርት ቤት አይነት አድርጎ ነው አካዳሚ የሚያስበው። በመንግስት አካባቢ አሁን በጣም የታወቀ ነው አካዳሚ። ይሄ አካዳሚ አገሪቱ አላት የሚባሉ ምሁሮችን ያቀፈ የብዙ ምሁራኖች አካዳሚ ነው። ቀደም እንዳልኩት ወደ 250 በላይ በተለያየ ዩኒቨርሲቲ በተለያየ ምርምር ተቋማት ያሉ የሀገራችን እንቁ ሀብቶች ናቸው እዚህ ያሉት። ስለዚህ አንደኛ እዚህ ያለውን ፋሲሊቲ መጥቶ ማየት የሚቻልበት ሁኔታ ቢኖር ፐብሊኩ ቢያቀው አካዳሚው ደግሞ ምን ይሰራል ምን ያደርጋል የሚለውንም እናንተም እንደ ሚዲያ በደንብ አውጥታችሁ ለፐብሊኩ ብትገልጹት ማለትም ከኢንተርቪው በተጨማሪ ያሉንን ነገሮች ዞር ዞር ብላችሁ ለፐብሊኩ ብታወጡት ጥሩ ነው ብዬ ነው ማስበው። የኢትዮጵያ ሳይንስ አካዳሚ ቀደም እንዳልኩት እውቀት ላይ መረጃ ላይ ቤዝ ያደረገ ሰፊ ስራ ይሰራል። በተለይ ሳይንስ ቴክኖሎጂ እና ኢኖቬሽን ላይ ትልልቅ የምርምር ስራዎችን ይሰራል። ምርምር ስራዎችን ሲሰራ ግን ፌሎዎችን እና አሶሴት ፌሎዎችን በመጠቀም ነው የሚሰራ። አንድ ምሳሌ እንዲሁም ለመግለጽ አሁን እየሰራን ያለ ነው። ለምሳሌ ላይ የባዮቴክኖሎጂ ኢንስቲትዩት አለ። የባዮቴክኖሎጂ ኢንስቲትዩት በሚቀጥሉት 10 ዓመታት በምን አቅጣጫ መሄድ አለብን የሚለውን እንድናጠናላቸው ጠይቀውን ወደ 10 ታላላቅ ምሁራኖችን በዚህ ኤሪያ ያሉትን ፑሊን አድርገን ጥናታውን ኮንትራት ተፈራርመን ስራው እየተጀመረ ነው። ሲሚላር የሆኑ ጥናቶች ከዚህ በፊት ብዙ ስራዎች ተሰጥተዋል። ለምሳሌ የ10 ዓመት የሂውማን ሪሶርስ ዲማንድ ፕሮጀክሽንም አካዳሚው ነው የሰራው። ወደ 52 የሚሆኑ ኮንሰንሰስ ስተዲስ የተሰሩባቸው ዶክመንቶች አሉ። ከተሰሩ በኋላ ፐብሊሽ ይደረጋሉ፣ ዲስሚኔት ይደረጋሉ፣ አስፈላጊ ለሆኑ መስሪያ ቤቶች ይሰጣሉ፣ በዌብሳይቶቻችንም ላይ እንዲሁ ፖስት ይደረጋሉ። በዚህ መልክ ነው ኮሚኒኬት የምናደርገው። ዌብሳይታችንን በደንብ እንዲያዩ፣ የምንሰራቸውን ሰዎች ስራዎች ደግሞ በደንብ እንዲያውቁ፣ ወደ እኛም እየመጡ የምንሰራውን ስራ እንዲጎበኙ ነው ማለት የምፈልገው። በጨዋታችን በውይይታችን ያላነሳን ነገር ካለ እድሉን ሰጥቶታለሁ ፕሮፌሰር። ያው ያለውን ነገር በውይይታችን ምናልባት ያላተኮርንበት ነገር ካለ ቅድም እንዳልኩት አሁን መጨረሻም እንዳልኩት አካዳሚውን ሁሉም ሰው መጥቶ ቢጎበኘው፣ ግቢውን ብታዩት አሁን የአገር በቀል ዛፎች ናቸው ያሉት። በተለይ ተማሪዎች የሳይንስ ማዕከላችንን የልጆች ማዕከላችንን መጥተው እንዲጎበኙና እንዲያዩ ዌብሳይታችንን በደንብ እንዲመለከቱ አደራ ጭምር ላሳስብን ወደው ይሄው ነው የምለው። የኢትዮጵያ ሳይንስ አካዳሚ ግቢ ውስጥ ተገኝተን ይህን የመሰለ ቆይታ አድርገናል። ስለተከታተላችሁን እጅግ በጣም ነው የምናመሰግነው። ዋና ዳይሬክተሩ ፕሮፌሰር ተከተል ዮሐንስ ስለሰጡን ጊዜ እጅግ በጣም ነው የማመሰግነው። መልካም ጊዜ እንዲሆንላችሁ ተመኘው።